ክብራን ተመልካቾቻችን ልጅ ከሪም ነኝ። ዛሬ ይዘንላችሁ የቀረብነው መንገድ ላይ እቺን ስፒከር እንደምትጫወት ኪሴ ውስጥ ከትቼ አፕሊኬሽን አለ እቺን ጫናታለሁ። ይሄን ድምጽ ያሰማል። ሰው ይደነግጥ ይሆን ይናደድ ይሆን ይጣላኝ ይሆን ያለውን ነገር አብረን እንመለከታለን። ፈታ በሉልኝ። ያላችሁን አስተያየት ኮሜንት ላይ ጻፉልኝ። ይመቻችሁ። ንግድ ባንክ አለ እዚህ አካባቢ ንግድ ባንክ አለ። ንግድ ባንክ እዚህ ጋር እሱ ጋር ነው ሽንት ቤት ስላለ ነው። በእናትሽ እናቱ እዚህ አካባቢ ናት አይደላችሁ? ሽንት ቤት የት እንዳለ አታውቂም? ሽንት ቤት በእናትሽ ያለቀው ነው። እናቅማው ነው። ኧረ በእናትሽ ኧረ ነኝ ኧረ ልጅ ፍሬንድ ፒሶ እንዴት ነሽ? እዚህ አካባቢ ማሳጅ ቤት አለ እንዴ? የቱ ጋር ነው? እዚህ ጋር ነው። ወደዛ አይደል ነው እንዴ? ልመቻ ለላትሽ ለማንኛውም ፍራንክ ነው ካሜራ እዛ ጋር አለ ተቀበል። ተመቸሽ? እናቴ ይቅርታ ነገር ልጠይቅሽ። ግርማ ኮስሞቲክስ የቱ ጋር ነው? ወይም ቤቲ ሮዚ ኮስሞቲክስ ወይ ኧረ በእናትሽ እህቴ እዛ ስለሆነች ነው እያመመኝ ነው። ኧረ በእናትሽ ልበቃው ነው። ትንሽ እዛ ጋር አስቀምጪኝ፣ እዚህ ጋር አስቀምጪኝ። ኧረ በእናትሽ ለማንኛውም ግን ፕራንክ ነው። ቪዲዮ ተቀረጻችሁ ነው። ስሚ እናቱ ሰምተሽዋል? እናቱ እዚህ አካባቢ ንግድ ባንክ የቱ ጋር ነው ያለው? እናት እዚህ አካባቢ ህብረት ባንክ አለ እንዴ? ህብረት ባንክ ዛፌ ነው እንዴ? ተመቸሽ? ተመቸሽ? ወዲናም ነው ማዘር ወዲናም ነው ተመስገን እናትዬ። ተመስገን ሰው ነኝ አልመስልም።
እዚህ አካባቢ ሽንት ቤት የለም እናቴ? ሰላም ምን እድል ነው? ስንት ነው? እኔ ምን እዚህ አካባቢ ሽንት ቤት ታውቃለህ እንዴ? በእናትህ ወዲህ ምን ላምኝ ነው? ስንት ነው? ስንት ብር ነው? ኧረ ትንሽ ደግፈኝ በእናትህ። ሰው አሻግረኝ አሻግረኝ በእናትህ አሻግረኝ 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 ና በእናትህ ኧረ አሻግረኝ ተው። የኔ ገዛሽው እስቲ አሪፍ ወንዶን ምንድን ነው ይሸጥ ነው? ስንት ነው? 65 ነው። ኧረ በእናትህ አውዴ እንዴ ነው ማለት በቃ ነው። ኧረ በእናትህ ና ና እንጂ አዎ በእናትህ ላግዝሽ ነበር ላግዝሽ። ኧረ ወይኔ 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 ወዲህ ኧረ ወዲህ ነው ወይኔ እያስፈሳኝ ነው ዝም ብሎ ኮስሞቲክስ ጋር ነው ማዘር